مودك على مساقات بيوتاتشن يغطمنال يهم يمياسقرم نغير አይደለም كودقتاچن لنمار انشلالن لمدوچنم لنقسم انشلالن نغير كن ودقت بيوتاتشن سيبزا قوم مبلن لمن ودقت بيوتي ليبزا چاله بلن متيق አለብን ين لمقرف منسيئوچن ماطنات يتطبقبنال بزاريو فيديو تاديا ودقت ويم على مساقات لمن اندمياغطمن يمياسردو 8 منسيئوچن انا مفتيوچن يجي قربيلاچوالهوني ለቻናላችን አዲስ ሆናችሁ የምንለቃቸው አስተማሪ ቪዲዮዎች በወቅቱ እንዲደርሷችሁ ሰብስክራይብ በማድረግ ቤተሰቡን ተጠቃሚ ትሆናላችሁ። እነሆ ወደ መልእክቱ። አንደኛ የዝግጅት ማነስ። በአንድ ነገር ላይ በቂ ዝግጅት አለማድረግ ወይም በቂ ዕውቀትና ክህሎትን አለማካበት ለውድቀት ይዳርጋል። አንድን ተግባር ከመፈጸማችሁ በፊት አስፈላጊውን ዕውቀትና ግንዛቤ ለማግኘት ጊዜ መውሰድና ጥረት ማድረግ አስፈላጊ ነው። ለምሳሌ አስፈላጊ ለሆነ ፈተና እየተዘጋጀ ያለ ተማሪ አለንበል ይሁን እንጂ ፈተናውን ዝቅ አድርጎ በመመልከት ለጥናት በቂ ጊዜን ሳይሰጥ ይቀራል። ለጥናቱም ፕላን ሳይያወጣና በቂ ጊዜን ሳይመድብ ባልባሌ ነገሮች ጊዜውን ያሳልፋል። የፈተናው ቀን ሲቃረብ ታዲያ ሁሉንም አስፈላጊ ነገሮችን እንዳልሸፈነ ይገነዘባል። ለመሸፈንም ይሯሯጣል። በፈተናው ቀን ተማሪው በበቂ ሁኔታ ራሱን ስላላዘጋጀ በፈተናው ይዘት ይጨነቃል። ካጠናውም ለማስተዋስ ይታገላል። ቢሆንም በበቂ ሁኔታ ባለማጥናቱ ለማስተዋስ ይከብደዋል። በመጨረሻም ፈተናውን ይወድቃል። ነገር ግን በተቃራኒው የተማሪ በቂ ዝግጅት ማድረግ አስፈላጊ መሆኑን ተገንዝቦ ቢሆን ኖሮ የጥናት መርሃ ግብር አውጥቶ መደበኛ የጥናት ጊዜ መድቦ አስፈላጊ ከሆነ ተጨማሪ ግብዓቶችን ወይም መመሪያዎችን አሟልቶ የፈተናውን ሞጁል መረዳት ይችል ነበር። በቂ ዝግጅት ማድረጉም ውጤታማ ያደርገው ነበር። የምሳሌ የዝግጅትን አስፈላጊነት ማቃለልና በቂ ጊዜን አለመስጠት በአካዳሚክ ወይም በሙያ ደረጃ ውድቀትን እንደሚያመጣ ያሳያል ማለት ነው። ሁለተኛ የእቅድና የአደረጃጀት እጥረት። ውጤታማ በሆነ መንገድ ማቀድና ማደራጀት አለመቻል በጊዜ ገደብ ለመፈጸም ላለመቻል ደካማ ለሆነ ውሳኔ አሰጣጥና ውጤታማ ላልሆነ አፈጻጸም ይዳርጋል። በደም በታሰበበት እቅድ ከግልጽ ዓላማዎች የጊዜ ገደቦችና ስትራቴጂዎች ጋር የስኬት ዕድሎችን ይጨምራል። አንድ ሰው ሰርቶ ሊያጠናቅቀው የፈለገው የንግድ ተቋም ቢኖር ነገር ግን ዝርዝር እቅድ ለማውጣት ወይም ግልጽ ግቦችንና የጊዜ ገደቦችን ለማስቀመጥ ቢዘገይ የሚከተሉት ችግሮች ሊያጋጥሙት ይችላሉ። ግልጽ እቅድ ከሌለው ጊዜን በአግባቡ ለመመደብ ይቸገራል። የሚያስፈልገውን ጊዜ አሳንሶ በማየት ስራው አልጠናቀቅ ሲለው በጥርፊያ ለማጠናቀቅ ይሞክራል። ተከከለኛ አደረጃጀት ከሌለ በጣም አስፈላጊ የሆኑትን ተግባራት ለመወሰንና ለነርሱም ቅድሚያ ለመስጠት ፈታኝ ሊሆንበት ይችላል። በውጤቱም ወሳኝ የሆኑትን ችላ በማለት ዘቅተኛ አስፈላጊነት ባላቸው ተግባራት ላይ ጊዜውን ያባክናል። የተቀናጀ እቅድ ማጣቱ ለሐሳብ መበታተን ወይም ትኩረት ማጣት ይዳርገዋል። በአንዳቸውም ላይ ጉልህ ማሻሻል ሳያደርግ አንዱን ተግባር ሳይፈጽም ወደ ሌላው ይዋለለ ጊዜውን ያባክናል። ግልጽ ግቦችና የጊዜ ገደቦች ከሌሉት ያለቀነ ገደቡ ስራውን አዘግይቶ የማቅረብ እድሉ ሰፊ ይሆናል። ይህ ደግሞ ለስመም ጥሩ አይደለም። እንደዚሁም ተጨማሪ ጭንቀትና ጫና ሊያስከትል ይችላል። የእቅድና የአደረጃጀት እጦት ጭንቀትንና እርግጠኛ ያለመሆን ስሜትን ይፈጥራል። ይህም በተገቢው መንገድ ኃላፊነቱን እንዳይወጣ ያደርገዋል። ሶስተኛ ሪስኮችን የመውሰድና የመውደቅ ፍራቻ። ውድቀትን መፍራትና ሪስኮችን አለመውሰድ ለስኬት ትልቅ እንቅፋት ሊሆን ይችላል። ግለሰቦች ውድቀትን በሚፈሩበት ጊዜ ከመቾት ዞናቸው ለመውጣት ወይም አዳዲስ እድሎችን ለመሞከር ሊያመነቱ ይችላሉ። የፍርሃት የግልና ሙያዊ እድገትን ሊገድብ ይችላል። ግለሰቦች ሙሉ አቅማቸው ላይ እንዳይደርሱ ይከለክላል እና አዲስና ጠቃሚ ተሞክሮችን እንዳይለማመዱ ያግዳቸዋል። የራሱን ንግድ ለመጀመር ሁልጊዜ ህልም ስላለው ሰው እናስብ። በጣም ጥሩ የንግድ ስራ ሐሳብና አስፈላጊ ክህሎቶች አሉት። ነገር ግን ውድቀትን በመፍራት ወደፊት ለመጓዝ አግዶታል። ሊከሰቱ ስለሚችሉ ኪሳራዎች፣ ስለ ስራ ፈጠራው እርግጠኛ አለመሆንና ንግዱ ሊሳካ እንደማይችል በማሰብ ይጨነቃል። በዚህ ፍርሃት የተነሳ ንግዱን ለመጀመር በጭራሽ አልደፈረም። ስለዚህም እርካታ በማያገኝበት ስራ ላይ ተሰማርቶ መስራቱን ቀጥሏል። በዚህ ምሳሌ ውስጥ ውድቀትን መፍራት ሰውየው የሥራ ፈጠራ ህልሙን እንዳያሳድድና ከንግድ ሥራ ጋር የተያያዙ አስፈላጊ ሪስኮችን እንዳይወስድ እንደከለከለው እናያለን። አራተኛ በቂ ያልሆነ ጽናትና ቁርጠኝነት። ስኬት ብዙውን ጊዜ ጽናትንና በችግሮችና እንቅፋቶች ውስጥ አይበገሬ መሆን መቻልን ይጠይቃል። በቀላሉ እጅ መስጠት ወይም በአስቸጋሪ ጊዜያት ውስጥ ወደፊት ለመግፋት ቁርጠኝነት ማጣት ወደ ውድቀት ሊመራ ይችላል።
يموزيك أمساري أبتل يم جيتار المجوت يميودن عند سون ناسم يسو يه جيتار تمر توچن موسالي جمرال النام مجمري علي بتمرتو تروت إتيا متال نگرگن بهيدة تمرتو يتوساس سوو تكنيكو جننات انكر ريالو يفتن على ممروچن ياكاتة تبمير بگزي تسفا مقرات يجمرال برنزي چگرو جوز كمسناتنا كمكتالي لكتاريه بكاللالو تسفاي كورتال እንደፈለገው በቀላሉ ለመማር ስለከበደውና ለመምዱ አስቸጋሪ ስለሆነበት የራሱን ችሎታና አቅም መጣራጥ ይጀምራል። በዚህ ምክንያት በተከታታይ ወደ ለመምድ መሄዱን ያቆማል። በመጨረሻም የጊታር ጨዋታውን ሙሉ በሙሉ ይተዋል። በዚህ ምሳሌ እንደምናየው ጽናትና ቁርጠኝነት ማጣት ሰውየው የሙዚቃ ችሎታውን የበለጠ እንዳያዳብረና ጊታርን በብቃት የመጫወት ደስታን እንዳያጣጥም አግዶታል። የጽናት እጦቱ በመረጠው የሙዚቃ መሳሪያ ችሎታውን እንዳያሳድግ እንቅፋት ሆኖበታል። ينم فتن على ماشن نف سويو چلوتان ماشاشال غزي نات رتني ميتايك اندون مردات نبربت يس انات استسا سبن بما دابرنات دارو توچن اندام ماريانا اوكت ما دابر يادرقو بما قبل چلوتان ماسا دگنا يموزيك امنيوت ماسا قاتي چل نبر عمستنيا يمن لامد چلوتا ماتات ዛሬ ፈጣን በሆነውና በየጊዜው በሚለዋወጠው ዓለም ውስጥ መላመድና ተለዋዋጭ መሆን ወሳኝ ነው። ከአዳዲስ ሁኔታዎች ቴክኖሎጂዎች ወይም የገበያ አዝማሚያዎች ጋር መላመድ አለመቻል ወደ ኋላ ለመቅረት ወይም ለውድቀት ሊዳርግ ይችላል። በአንድ የተወሰነ ሥራ ውስጥ ለብዙ ዓመታት ሲሰራ የቆየ ሰራተኛን አስብ። ቴክኖሎጂው እየዘመነ እንደዚሁም የአሰራር ሂደቶቹ እየተለወጡ ቢሄዱም እሱ ግን አዳዲስ ክህሎቶችን ለመማር ወይም ዕውቀትን ከለውጡ ጋር ለማዘመን እምቢኝ ይላል። ግዜ ባለፈባቸው ዘዴዎችና አሰራሮች ላይም መታመኑን ይቀጥላል። አዳዲስ ቴክኖሎጂዎችን እንደዚሁ በሥራ ቦታ የገቡ ሂደቶችን አለመቀበሉን ይቀጥላል። አሁን ያለው ችሎታ በቂ እንደሆነ ያምናል። ማንኛውንም ሥራ ለመለማመድ ወይም ለመለወጥ የሚደረጉ ሙከራዎችን ይቃወማል። በዚህ ምክንያት አዳዲስ መሳሪያዎችንና አሰራሮችን ከተቀበሉ ባልደረቦቹ አንጻር ሲታይ የሱ አፈጻጸም አነስተኛ ይሆናል። በዚህ ምሳሌ ሰራተኛው አዳዲስ የሥራ አፈጻጸሞችንና ቴክኖሎጂዎችን አለመቀበሉ ሙያዊ እድገቱን እንደገደበውና ያለን ውጤታማም እንዳይሆን መሰናክል ሆኖበታል። ስድስተኛ ደካማ ውሳኔ ማድረግ። በችኮላ ወይም መረጃ ላይ ያልተመሰረተ ውሳኔ ማድረግ አሉታዊ ውጤት ሊያስከትል ይችላል። አለመሳካትን ለማስወገድ ጠቃሚ መረጃዎችን መሰብሰብ፣ የተለያዩ አመለካከቶችን ማጤንና በመረጃ ላይ የተመሰረተ ምርጫ ማድረግ አስፈላጊ ነው። ለአንድ አስፈላጊ ፈተና እየተዘጋጀ ያለ ተማሪን አስቡ። የተማሪ የጥናት ጊዜውን ከማስቀደምና በጣም ፈታኝ በሆኑ ርዕሰ ጉዳዮች ላይ ከማተኮር ይልቅ ብዙ ሰዓቶቹን በጣም አስፈላጊ ባልሆኑ ርዕሶች ላይ ያሳልፋል። እንደዚሁም እንደ ማህበራዊ ሚዲያ፣ ቪዲዮ ጌሞች ባሉ ትኩረትን በሚከፋፍሉ ነገሮች ያሳልፋል። በዚህ ምክንያት ከፍተኛ ትኩረት በሚያሻቸውና ቁልፍ ሐሳቦችን ባዘሉ ምዕራፎች ላይ ሳያጠነጥን ይቀራል። በፈተናው ቀን ታዲያ ወሳኝ ጥያቄዎችን መመለስ ሳይችል ይቀርና ይወድቃል። ጠቃሚ ርዕሰ ጉዳዮችን ችላ በማለቱና ትኩረትን በሚከፋፍሉ ጉዳዮች ራሱን በመጥመዱ ምክንያት ለደካማ አፈጻጸም ይዳረጋል። በዚህ ምሳሌ የተማሪው የጊዜ አያያዝና ቅድሚያ የሰጣቸው የጥናት ርዕሶችን አስመልክቶ ያሳየው ደካማ ውሳኔ በፈተናው ለመውደቅ ቀጥተኛ አስተዋጽኦ አድርጓል። በዚህ ሁኔታ ውስጥ ውጤታማ ውሳኔ ለማድረግ በጣም ወሳኝ የሆኑትን ርዕሰ ጉዳዮችን መለየት፣ በቂ የጥናት ጊዜ መመደብና ጥሩ ዝግጅት ለማድረግ ትኩረትን የሚከፋፍሉ ነገሮችን መቀነስ ያስፈልጋል ማለት ነው። ደካማ የውሳኔ አሰጣጥ በፈተና ወይም በቢዝነስ ሁኔታዎች ላይ ብቻ ሳይሆን በተለያዩ የህይወት ዘርፎችም ሊከሰት እንደሚችል ልብ ሊባል የሚገባ ጉዳይ ነው። በግላዊ ግንኙነቶች፣ በገንዘብ ነክ ጉዳዮች፣ በጤና ምርጫዎችና በሌሎችም ላይ መዘዝ ሊያስከትል ይችላል። ሰባተኛ በራስ መተማመን ማጣት። አሉታዊ አስተሳሰብ፣ ዝቅተኛ በራስ መተማመን ወይም በችሎታ ላይ እምነት ማጣት ስኬትን ሊያዳክም ይችላል። በራስ መተማመንን ማዳበርና አዎንታዊ አስተሳሰብን ማዳበር ግለሰቦች ተግዳሮቶችን እንዲያሸንፉና ውድቀትን በመቋቋም እንዲጸኑ ይረዳቸዋል። ለትረካ ጥልቅ ፍቅር ያለው ጎበዝ ጻፊን አስቡ። መሳጭ ትረካዎችን የመፍጠር ተፈጥሮ ይችላል ስላለው በጽሑፎቹ ከክዮቹና ከጽሑፍ አስተማሪዎቹ አዎንታዊ ግብረ መልስን አግኝቷል። ነገር ግን በራሱ እምነት ውስንነትና በራስ መተማመን ማጣት እንደ ፕሮፌሽናል ጻፊ ሙያውን ለመቀበል ያመነታል። ጻፊው ችሎታውን ያለማቋረጥ ይጠራጠራል። እንደዚሁም አሳታሚዎች ጽሑፉን ውድቅ ያድርጉብኛል ብሎ ይፈራል። ከነሱ አንጻር የሱ ጽሑፍ ምንም እንደሆነ ያስባል። በዚህ ምክንያት ጽሑፎቹን ለራሱ ያቆየዋል፣ እምብዛም ለሌሎች አያካፍልም። ውስን የሆነው በራስ መተማመኑ የመጻፍ ፍላጎቱን እንዲገድብ በሙሉ አቅሙ እንደ ጻፊነት ስራውን እንዳይሰራ ያደርገዋል።
እንደዚሁም ከሰፊ ታዳሚ ጋር ለመገናኘት ጠቃሚ ግብረ መልስ ለመቀበልና የመጻፍ ችሎታውን የበለጠ ለማዳበር የሚያስችሉ ድሎችን እንዲያጣ ምክንያት ሆኖበታል። በዚህ ምሳሌ የጻፊው ውስን በራስ መተማመን ፕሮፌሽናል ጻፊ የመሆን ህልሙን እንዳይከተል እንቅፋት ሆኖበታል። የተገደበ በራስ መተማመን ግለሰቦች ፍላጎቶቻቸውን እንዳያሳድዱና የፈጠራ ምኞቶቻቸውን እንዳያሳኩ ያደርጋቸዋል። ከሌሎች ጻፊዎች ወይም አማካሪዎች ድጋፍ በመጠየቅ ግለሰቦች የመጻፍ ዕድሎችን ለመጠቀምና የመፍጠር አቅማቸውን ለማዳበር ይችላሉ። 8ኛ ውጫዊ ሁኔታዎች። አንዳንድ ጊዜ ውድቀት ከግለሰብ ቁጥጥር ውጪ በሆኑ ውጫዊ ሁኔታዎች ለምሳሌ እንደ ኢኮኖሚ ውድቀት፣ ያልተጠበቁ ክስተቶች ወይም ያልተመቹ የገበያ ሁኔታዎች ምክንያት ሊከሰት ይችላል። እነዚህ ምክንያቶች ውድቀትን ሊያስከትሉ ቢችሉም አንድ ሰው እንዴት ምላሽ እንደሚሰጥና ከእንደዚህ አይነት ሁኔታዎች ጋር መላመድ እንደሚችል በመወሰኑ ረገድ ኃላፊነትን ሊወስድ ይችላል። በዚህም መንገድ ተጽዕኖን መቋቋም ይችላል። ውድቀት የተለመደ የህይወት ክፍል መሆኑን እና ጠቃሚ የመማር ልምዶችን እንደሚያካትት መገንዘብ ጠቃሚ ነው። የውድቀት መንስኤዎችን በመለየት ግለሰቦች ማስተካከያዎችን ማድረግ፣ ከስህተታቸው መማር እና ለወደፊት የስኬት እድላቸውን ከፍ ማድረግ ይችላሉ። የተወደዳችሁ አድማጮቼ፣ ለዛሬ ይጠቅማችኋል ብዬ ያሰናዳሁትን መልእክት በዚህ ቋጨው። ከተማራችሁበት ላይክ አድርጉት፣ ለሌሎችም አጋሩት። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።